ጤና ይስጥልኝ ከድሬ ቲዩብ ሺ ወንዙ መላኩ ነኝ ሀያ አምስተኛው የአፍሪካ ህብረት የመሪዎች ጉባኤ በደቡብ አፍሪካ እየተካሄደ ነው የመሪዎቹ ጉባኤ ሴቶችን የማብቃት ዓመትና ልማት ለ2063 የአፍሪካ አጀንዳ በሚል መሪ ቃል ነው እየተካሄደ ያለው ተጨማሪ ዝርዝር አለን ጉባኤውም ሴቶችን ማብቃት የአፍሪካ አቋም በአየር ንብረት ለውጥ ሰላምና መረጋጋት አጀንዳዎቹ ዙሪያ በሰፊው ይወያያል ተብሏል በጉባኤው የአፍሪካ አገራት መሪዎችን ጨምሮ የፍልስጤሙ መሪ ሙሐመድ አባስ የቬኔዙዌላው ፕሬዚዳንት ኒኮላስ ማዱሩና የትሪንዳድና ቶቤጎ አቻቸው ቶማስ አኪናስም በተጋባዥነት ይታደማሉ የፊድሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝም በጉባኤው ለመሳተፍ ትናንት ወደ ስፍራው አቅንተዋል ከጉባኤው ጎን ለጎን ትናንት የምስራቅ አፍሪካ የልማት በየነ መንግስታት ባለስልጣን ኢጋድ አባል አገሮች ሀገሮች ወቅታዊ የጸጥታ ጉዳይ ላይ መክረዋል ዋናው የመነጋገሪያ አጀንዳቸው የነበረውም በቡሩንዲ የተፈጠረው ወቅታዊ አለመረጋጋትና እስካሁንም ምልባት ባላገኘው የደቡብ ሱዳን ጉዳይ ላይ ነበር የአፍሪካ ህብረት ኮሚሽን ሊቀመንበር ዶክተር ዱላሚኒ ዙማ በዚህ ወቅት እንዳሉት ባለፉት ጥቂት ቀናት በቡሩንዲ የታየው አንጻራዊ ሰላምና መረጋጋት ተጠናክሮ እንዲቀጥል ና በአገሪቱ ሰላማዊ ምርጫ ለማድረግ የተጀመረው ጥረት በተያዘለት ጊዜ እንዲካሄድ ኮሚሽኑ ድጋፍ ያደርጋል በአገሪቱ የሚንቀሳቀሰው ሁሉም አካላት የአገሪቱን ህግና ህገ መንግስት አክብረው በመንቀሳቀስ ለበርካቶች እልቂት ምክንያት የሆነውን የእርስ በርስ ውዝግብ በውይይት ለመፍታት ዝግጁ ሊሆኑ እንደሚገባ አሳስበዋል የተባበሩት መንግስታት ድርጅት ዋና ጸሐፊ ባንኪሙን በተወካዮቻቸው አማካኝነት ባስተላለፉት መልእክት በአንዳንድ የአፍሪካ ሀገሮች የሚስተዋለው የሰላምና መረጋጋት እጦት በዘላቂነት እንዲፈታ የድርጅቱ የጸጥታው ምክር ቤት ድጋፉን ያደርጋል ትናንት ማምሻውን በተካሄደው ውይይት የፊድሪ ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ የኢጋድ አባል አገሮች መሪዎችና የጸጥታው ምክር ቤት አባላት ተገኝተዋል ዘገባው የፋና ብሮድካስቲንግ ኮርፖሬት ነው